ሰሞኑ ለሀገር መከላከያ ሰራዊት እጃቸውን የሰጡ የህወሀት የጥፋት ቡድን የቀድሞ የጦር ና መኮንኖች አዲስ አበባ ገቡ እጃቸውን የሰጡት አንደኛ ሜጀር ጀኔራል መሐመድ ኢሾ ዘይኑ የምዕራብ እዝ አዛዥ የነበረ የአጋዚ ኮማንዶ ና ልዩ ኃይሎች አዛዥ የነበረ እንዲሁም የመከላከያ ህብረት ዘመቻ ኃላፊ የነበርና በክብር በጡረታ የተሰናበተ ሁለተኛ ብርጋዴር ጀኔራል ሙሉጌታ በርሄ የምስራቅ እዝ ምክትል አዛዥ የነበረ ሶስተኛ ኮሎኔል ገብረዋህድ ኃይሉ በቀጽል ስሙ ወዲ ጓይ የ2ኛ 19 በመጨረሻ የ25ኛ ክፍለ ጦሮች አዛዥ የነበረና በጡረት አይተሰናበተ አራተኛ ኮሎኔል ገብረ እግዚአብሔር ገብረ ሚካኤል የ25ኛ ክፍለ ጦር ምክትል አዛዥና የሰው ሀብት አመራር የነበረ ናቸው ዛሬ አመሻሽ ላይ ወደ አዲስ አባ እንዲመጡ የተደረጉት የህወት የጥፋት ቡድን በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት እንዲደርስ ሲወስን አብረው በመተባበርና በኋላም በጁንታ ቡድን ላይ በተወሰደው የህግ ማስከብር እርምጃ ወቅት ከቡኑ ጎን ተሰልፈው ሲከላከሉ እንደነበረ ተገልጿል በመጨረሻም የቡኑ ህልውና በመከላከያ ሰራዊት እንዲያከትም ሲደረግ ጥቃቱን መቋቋም ባለመቻላቸው ለሀገር መከላከያ ሰራዊት እጃቸውን ለመስጠት ተገደዋል በዛሬ ዕለትም የሀገር መከላከያ ሰራዊት አባላት የጦር ጀኔራሎቹንና መኮንኖቹን ወደ አዲስ አበባ በማምጣት ለፌዴራል ፖሊስ ማስረከባቸውን ሪፖርተራችን ተስፋ የጫኔም ዘግቧል